ጠቅላይ ሚኒስትር ናብያ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በአዋራሪ አካባቢ ዝቅተኛ ገቢ ላላቸው ወገኖች የተገነቡ ባለ 11 ወለል መንትያ ህንጻዎችን ለተጠቃሚዎች አስተላለፉ። በአዲስ አበባ የገና በዓል የቆም እንስሳት ግብይት በተለያዩ የግብይት ማዕከላት በስፋት እየተከናወነ ይገኛል። ከውጭ የሱዳን ፈጥኖ ደራሽ ኃይል ከሀገሪቱ የጦር ኃይል ጋር ለመደራደር ዝግጁ መሆኑን አስታወቀ። ጤና ይስጥልኝ እንደምናላችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰባት ሰዓት ዜናዎችን ይዘን ቀርበናል። ዜናዎቹን በመብራት እኔ አልጋነሽ ተካ አብሬያችሁ ቆያለሁ። ከኔ በተጨማሪ በኋላ ላይ በቀጥታ መስመራችን ገብተው የተለያዩ መረጃዎችን የሚሰጡን ባልደረቦቼ ይኖራሉ። አሚር ጌቱ፣ ጌታቸው ባልቻና እንዲሁም ደግሞ ይሄ ነው ዋጋቸው ከባህር ዳር በኋላ ላይ ያገኟቸዋል። አብራችን ቆዩ። በኢየሱስ ክርስቶስ መወለድ የተገኘውን ሰላምና ፍቅር ምእመኑ ለወገኑ በጎ ምግባርን በማከናወን በተግባር ሊተረጉመው ይገባል ሲሉ የሃይማኖት አባቶች ገለጹ። የ2016 ዓ.ም የኢየሱስ ክርስቶስን የልደት በዓል በማስመልከት የእንኳን አደረሳችሁ መልእክታቸውንም አስተላልፏል። የሃይማኖት አባቶቹ በእንኳን አደረሳችሁ መልእክታቸው የኢየሱስ ክርስቶስ መወለድ የፍቅር የትህትና የእርስ በርስ መዋደድ ተምሳሌት መሰረት መሆኑንም ገልጿል። እናም እርስ በርስ በመዋደድ በመከባበርና በጎ ምግባራትን በማከናወን በተግባር ልንተረጉመው ይገባል ሲሉም የሃይማኖት አባቶቹ አሳስበዋል። በሀገራችን የተከሰተውን አለመግባባትና የሚስተዋሉ ግጭቶችን በውይይት በመፍታት ዘላቂ ሰላምን ማስፈን እንደሚገባ የተናገሩት የሃይማኖት አባቶቹ ሁሉም አካላት የበኩላቸውን ኃላፊነት ሊወጡ ይገባል ሲሉም አስምረውበታል። በዓሉም በተለያዩ ምክንያት ለችግር የተጋለጡ ወገኖችን በማሰብና ያለንን በማካፈል አብሮ ማሳለፍ እንደሚገባም አሳስበዋል። የአዲስ አበባ ከተማ አስተዳደር የገና በዓልን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የከተማዋ ነዋሪዎች የማዕድ ማጋራት መርሃ ግብር አካሄደ። ከንቲባ አዳነች አቤቤ ለማዕድ ማጋራቱ ድጋፍ ላደረጉ ባለሀብቶችና ተቋማትም ምስጋናቸውን አቅርቧል። ይህ በጎ ምግባር ለነዋሪዎቻችን ማዕድ ብቻ ሳይሆን ፍቅራችንና አክብሮታችንን የምናሳይበት ነው ብለዋል ከንቲባ አዳነች አቤቤ። የማዕድ ማጋራት መርሃ ግብሩ በ11ዱም ክፍለ ከተሞች ይህ መርሃ ግብር እየተካሄደ ይገኛል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን አሚር ጌቱ በቀጥታ መስመራችን ላይ ገብቷል። አሚር እንዴት ውልሃል? እስቲ ድጋፉ ለምን ያህል ሰዎች ተደረገ? የተደረገው የድጋፍ አይነትስ ምንድን ነው? አመሰግናለሁ አልጋነሽ። ቀደም ሲል በመግቢያው ላይ እንደተናገርሽው የአዲስ አበባ ከተማ አስተዳደር የገና በዓልን ምክንያት በማድረግ ድጋፍ ለሚሹ የከተማዋ ነዋሪዎች ነው የማዕድ ማጋራት መርሃ ግብር ያከናወነው። በከንቲባ ጽህፈት ቤት በከተማ ደረጃ ማለት ነው የማስጀመሪያ መርሃ ግብር ነው የተካሄደው። እንግዲህ በዛሬው ዕለት በከንቲባ ጽህፈት ቤት ከ3000 በላይ ሰዎች ናቸው ድጋፍ የተደረገላቸው። በሁሉም የአዲስ አበባ ከተማ ክፍለ ከተሞች እንዲሁም ወረዳዎች ላይ ይህ የማዕድ ማጋራት መርሃ ግብር እንደሚደረግ ነው መረጃ የደረሰን። እንግዲህ በዛሬው ዕለት ለምን ያህል ሰዎች ድጋፍ ይደረጋል፣ ምን ምንንስ ያካተተ ነው የሚለውን ስንመለከት በአጠቃላይ ከ263000 በላይ ለሚሆኑ የከተማዋ ነዋሪዎች በተለይ ድጋፍ ለሚሹ ነዋሪዎችና የመንግስት ሰራተኛ ሆነው ዝቅተኛ ገቢ ላላቸው ዜጎች እንደሚደረግ ነው እንግዲህ መረጃ የደረሰን። በሌላ በኩል ደግሞ ከ75 ሚሊዮን ብር በላይ ወጪ እንደሚደረግም በማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት የከተማዋ ከንቲባ አዳነች አቤቤ ንግግር አድርገዋሉ። ይህ ድጋፍ የተደረገው ከመንግስት ወጪ ሳይሆን ከባለሀብቶችና ከተቋማት እንደሆነም ከንቲባ አዳነች አቤቤ አንስተዋሉ። በተወሰነ መልኩ ድጋፍ ያደረጉ ተቋማትን ለመግለጽ ያህል ኤምደብሊውኤስ ትሬዲንግ፣ አዋሽ ኢንተርናሽናል ባንክ፣ ሚድሮክ ኢንቨስትመንት ግሩፕ፣ አኮርዲያ የከበሩ ማዕድናትና ሌሎች ከ10 በላይ የግል ተቋማትና ባለሀብቶች ድጋፍ እንዳደረጉ የከተማ አስተዳደሩ ከንቲባ አዳነች አቤቤ አንስተዋሉ። ምስጋናቸውንም አቅርበዋል ማለት ነው። ድጋፉን በማድረጋቸው ምስጋና አቅርበዋሉ።
يه بقو مقبار لنواري وچاچن ما قد ما قارات بچاسيهون فكراتشنن ننا انديهم ازنتاچنن يمنا سايبت ينيام قديتاچن مهونون يمنا سايبت مهونون عانستوالو باتك على هنگدي بكتما استدادرو نزي دقافو چي درقونجي بفيدرال درجام يتلي ايو يما قد ما قارات مرها قبر يتكايدة اندهونة بتلي باتك لهم ستر دكتر عبي احمد عناساشنت انديهم بالهبتو چن بما نقاقرم يتلي ايو يما قد ما قاراتنا لزكتن يا قبيلة الله የከተማዋ ነዋሪዎች ድጋፍ እየተደረገ መሆኑን አንስተዋል። በአጠቃላይ በኔ በኩል ያለው መረጃ ይሄን ይመስላል። አመሰግናለሁ አሚር። በአዲስ አበባ የገና በዓል የቆም ሰዓት ግብይት በተለያዩ የግብይት ማዕከላት በስፋት እየተከናወነ ይገኛል። የበዓሉ የቆም ሰዓት ገበያ በቂ አቅርቦት ያለው መሆኑን መገበያ ማዕከላቱ ያነጋገራቸው ሸማቾችና ነጋዴዎች ገልጿል። ከዘመን መለወጫ በዓል ጋር ሲነጻጸር የዋጋ ጭማሪ መኖሩንም ሸማቾች ገልጸዋል። ተመልካቾቻችን በሻጎሌ ቆም ሰዓት ግብይት ማዕከል የሚገኘው ሌላው ባልደረባችን ጌታቸው ባልቻ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተናል። ጌታቸው እንዴት ዋልህ? እስቲ በሻጎሌ ያለው የገና በዓል ቆም ሰዓት ግብይት እንዴት እየተከናወነ ይገኛል? ከዋጋ አቅርቦት አንጻርስ ያለውን ሁኔታ ብትነግረን። አመሰግናለሁኝ አልጋነሽ። እንግዲህ የሻጎሌ የቆም ሰዓት ግብይት ማዕከል በአዲስ አበባ የቁም ሰዓት ግብይት በስፋት ከሚከናወንባቸው ቦታዎች አንዱ ነው። የገና በዓልም እንግዲህ ከፍተኛ የቁም ሰዓት እርድ የሚከናወንበት በዓል እንደመሆኑ በዚህ የግብይት ማዕከል በስፋት ግብይቱ እየተከናወነ ይገኛል ማለት ነው። እንግዲህ በሸጎሌ የቁም ሰዓት ግብይት ማዕከል ዛሬ ዋዜማ እንደመሆኑ በስፋት ከተለያዩ አካባቢዎች የገቡ የቁም ሰዓት ሰንጋዎች፣ በሬዎች በተለያየ ደረጃ የሚገኙ ማለት ነው በስፋት ግብይታቸው እየተከናወነ ይገኛል። እዚህ ሸጎሌ የቁም ሰዓት ግብይት ማዕከል እንግዲህ ይህ የግብይት ማዕከል በአንድ ጊዜ እስከ 5000 የቁም ሰዓትን ማገበያየት የሚችል የግብይት ማዕከል ነው። ግን በስፋት የቁም ሰዓት ከመግባቱ ጋር ተያይዞ ከዚህ ከግቢው በተጨማሪ ውጭም ላይ በስፋት ግብይቱ እየተከናወነ ነው የሚገኘው። እንግዲህ ዛሬ ባለው ግብይት መሰረት ያቅርቦቱ በስፋት መቅረቡን አማራጮች ያሉት መሆኑን ሰው እንዳቀሙ ለቅርጫም ለልኳንዳም የሚሆኑ ሰንጋዎችን መግዛት የሚችልበት አማራጭ መኖሩን ነው ሸማቾችም ነጋዴዎችም የገለጹልን ማለት ነው። እንግዲህ አነስተኛ የሚባለው በጥጃ ደረጃ በወይፈን ደረጃ የሚገኙት እስከ 25000 ብር እንደሚሸጡ ነግረውናል። እስከ 67000 ደግሞ መካከለኛ የሚባሉት 35000 ብር ድረስ የሚሸጡ እንደሆነ ነግረውናል። 160000 ብር ደግሞ ትልቅ ሰንጋ የሚባለው ዋጋ የተቆረጠለት ነው ማለት ነው። ይህ እንግዲህ ነጋዴዎች የሚጠሩት ዋጋ ነው። ገበያተኛው ተደራድሮ እንዲሁም ተከራክሮ አስቀንሶ መግዛት የሚችልበት እድልም እንዳለ ነው የገለጹልን። አቅርቦቱ በስፋት ቢኖርም እንግዲህ የዋጋ ጭማሪ ከዘመን መለወጫ ጋር ሲነጻጸር መኖሩን ነው የነገሩን ሸማቾች። ነጋዴዎችንም የጭማሪው ምክንያት ምንድነው የሚል ነገር ጠይቀናቸዋል። ያው ከትራንስፖርት ዋጋ መጨመር እንዲሁም ከመኖ ዋጋ መጨመር ጋር የተያያዘ መሆኑን ነው የነገሩን። ግን ግብይቱ እዚህ ያለው ማለት ነው በተረጋጋ መልኩ እየተከናወነ መሆኑን መገንዘብ ይችላል። እንግዲህ ከዚሁ ግብይት ጋር የሚነሳው ሌላው ነገር በአብዛኛው አሁን ህብረተሰቡ ጥሬ ገንዘብን ከመያዝ ይልቅ ዲጂታል የገንዘብ ዝውውርን አማራጮችን ቢጠቀም ከደህንነትም ከስርቆትንም ከማስቀረት አንጻር ጥሩ መሆኑን ነው ገበያተኞች የነገሩን። እኛም እንደተመለከትነው ጥቂት የሚባሉ ሰዎች ናቸው ጥሬ ገንዘብን የሚለዋወጡት። በአብዛኛው ግን በሞባይል ዲጂታል የገንዘብ ዝውውር ያከናወነ መሆኑን ተመልክተናል ማለት ነው። እንግዲህ በሸጎሌ ያለው የገና በዓል የዋዜማ የቁም ሰዓት የግብይቱ በተረጋጋ መልኩ ሞቅ ደመቅ ብሎ እየተከናወነ ይገኛል ማለት ነው። አመሰግናለሁ ጌታቸው። በባህር ዳር በበዓል ገበያ ሰፊ የእርድ እንስሳት አቅርቦት ቢኖርም የዋጋ ጭማሪ ታይቷል። የኢትዮጵያ ቴሌቪዥን በከተማዋ የተለያዩ አካባቢዎች በመንቀሳቀስ የበዓል ገበያውን ቃኝቷል። በዚህም በዶሮ ዋጋ ላይ ካለፉት በዓላት በተለየ ሁኔታ ቅናሽ የታየ ሲሆን በበሬና በላም ዋጋ ላይ ግን መጠነኛ ጭማሪ መስተዋሉ ነው የተገለጸው። በከተማዋ ለበዓል ፍጆታ የሚውሉ የግብርናና የኢንዱስትሪ ምርቶች በቂ አቅርቦት መኖሩም የተገለጸ ሲሆን ሸማቾች ማህበራትም ምርቶችን በተመጣጣኝ ዋጋ እያቀረቡ ይገኛሉ። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሌላው ባልደረባዬ ከባህር ዳር ይሄነው ዋጋቸው በቀጥታ መስመራችን ላይ ገብቷል። ይሄነው እንዴት ዋልህ? እስቲ በባህር ዳር ያለው አጠቃላይ የበዓል ገበያ ምን ይመስላል?
أمسكنا لو ألغانش إنجدي يجن نبا الوزي مالا إندما جنيت هاتشين لما لو يكرسن نامنا تكتاو چنكو اللبرهان اللتو عدرس هاتشو مالت فلغا لو إنجدي وده قد داشين سنگا بادك مو يهي تيب أتلبجين زاري كتوات جمرو بزي بباردار كتما يتلا يوا كابا بيوشلاي يه با ألغبيون بتلا يدك مو يه إرد إنسسات غبيان لمك أنيت موكروال بباردار كتما بسبا تاميت بميبالو أكبابي كتموا بستا دبوب مسراك أكتاج على يميقن ما أكلاي كفتن يهونا يأرد انسات قبيجيت يميفز أمبت بوتانو انجدي بزاري ولتم بات أم بركاتا يأرد انسات بزاو ببوتاولاي تغنطو قبيجيت يتفز أمامهنون ماستوال إشلن عال كأقرب وطاقوايا انجدي بتالي دقمو يغن نابعال يكرج كرج يميكنا ونبت بسفات يميكا ونبت كمونو غارتيايزو يبرينا يلا ما أقربوتو كفتن يا مهونون نو ماستوالي يشالنو كاليلو تشوبة آلات كأدي سامتنا كفاسيكانا كاليلو تشوبة آلات بتلا يهوني تا جنة لاي سووش ببيت سب بأكبابي بغورو بيت بسرابو تامج امر ببودن ببودن خونو برينا لام بمقزات تكافلو يميار دوبت انا بقالون يميا سالفو بتوني تابت امي تلمده كمونو يتنسانو انجريخ بزاري ولت كفتن يهوني يك اند كبتوش يأرد انسسات كوتر بزي بغبياو يتايو مالتنو كزيگار تيايزو انجريخ كفتن يهوني يبري واغا اسكمتو اسرشي اندهون ماستوال شلنال بغبياو انستن يو دغمو كسلسا شبر جمرو مكاكلنيا سباشينا سمانيا شبر يتشت مهنونو يانسانو انجدي كليلوش باعلات غار سنان نسعصرو باعونو ساعت بزي باباحد دار كتما متأينا يمي بالج اماري منورو نو كأسران مستشي اسكا حاياشي يمي هون اماري بلامنا بباري واغالاي متايتون يتغلس او باعنس ارو بدورو واغالاي دقمو كناش متايتونم متازب چلنال لأدي سامت اندشي زت ايمتو اندشي بر زت ايمتو برسيشت ينا بره دورو اهولاي كسدس متو همساس كسابات متو باللونو يتشت ايمي گنيو انگري ليلو چنم يأردن ساتو چن لما ملكت ياهل بغ كبال لفوت باقالات يتلي يواغا على ينبتم زكتانيا كأمستشي اسك أسرام مستشي درس يتشت امهنونو ماستوال يچالنو في ينبتم ساساي يا واجج ماري التايب بيت مونو ماستوالي شالنو مالتنو انغري كالزي كبال غار تايزو لفجوتا يميهونو ليلوچ يا اندستريينا يا غبرنا مرتوچيم اقربوت من يمسلال يميلون لمقعنيت موكرن نبره انغري سمونون بتكتاتاي بسراناچو زغاباوچ اندداسسنو بباهر دار كتما باقي يميبال لبال يمياسفلغ يفجوتا اقا منورو نو يتهجلصو زيت شنكورت يمساسلو غباطوچ ببقي هنيتا منوراچو نو يتهجلصو يا شنكورتن واغا لما انسات يحل زاري بال كمونو غار تايزو يبال غبيا كمونو غار تايزو متنانيا چماري اسايتوال بالفوت سامنتات 115 بر سيشت ينبر شنكورت اهول لاي 130 بر نو يتشت يميگنيو دنچ ك 30 بر اسك 40 بر بكيلو يتشت نو يالو معناتنو تيماتيم 70 بر نو يتشت يمي ገኘው ስለዚህ አጠቃላይ የባአሉን ለማክበር የሚያስፈልጉ የፍጆታ አቃዎች ላይ ያን ይhall የሚባል የተጋነነ ጭማሪ መኖሩን አላስተዋልንም ማለት ነው በተረጋጋ ሁኔታ የባአል ግብይቱ የተከናወነ ነው የሚገኘው በአጠቃላይ በባህር ዳር ከተማ የገና ባአል ዋዜማ ላይ የሚገኘው የገና የባአል ግብይት ይህን ነው የሚመስለው አልጋነሽ አመሰግናለሁ ይሄ ነው ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው በአዋሪ አካባቢ ዝቅተኛ ገቢ ላላቸው ወገኖች የተገነቡ ባለ 11 ወለል መንትያ ህንጻዎችን ለተጠቃሚዎች አስተላለፉ ህንጻዎቹ በ3 ወራት ጊዜ ተገንብተው የተጠናቀቁ ሲሆኑ ከጠቅላይ ሚኒስትሩ የመደመር ትውልድ መጻፍ ሽያጭ ገቢና በኦቪድ ኮንስትራክሽን ግሩፕ ድጋፍ የተገነቡ ናቸው ተመልካቾቻችን የዚህ ዜና ዝርዝር እንደደረሰን ወደናንተ ይዘን እንመለሳለን ተመልካቾቻችን ዜናው እስኪደርሰን ድረስ በተንቀሳቃሽ መስል ያለውን ሁኔታ ተከታትለን እንመለስ Thank you.
ጊዜ መለስ አድርገን የባህል ለማዳችንን ብናጤነው ማዱን ለማሳመር ከመደረክ ሽርቁት ድምቀትን ከመያጎናጽፉት ድባቦች ጀርባ ከደራው የባህል ገበያ መሃል ያማረው ምርጦ ከመሸመት ከነዚህ ሁሉ ፍይት ሁሉም በቦታው አመቻችቶ የባህሉን ድባብ ኡል ለማድረግ ቀልጣፋ ላጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኔት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን ኦን እንዲሆን በገና ዋዜማ ያብሩምታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለገና በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ካስተዋሽ የሚላክሉትን ገንዘብ ያለምንም ሙጣውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል ማስላክ በቀጥታ ወደ ባንክ ሂሳቡ እንዲገባ ያድርጉ። በዓሉ በላቅ አብሮነትና ደስታ ያሳልፉ። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። አባት አንድ የልጁን እስኪሰጥ ዓለምን ይወደደባት ልዩ ዕለት ሰባ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና ደረሰን አደረሳችሁ። ይሄንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብስብ ብሎ በደስታ መንፈስ ያከብሩ። የልማት አጋሮ ካቀረበሉ ገጸ በረከት ይታደሙ። ለስራ ፈጠራ ሐሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር እንግዲህም ከርሶ ጋር ገና ልደት ነው ገና ስጦታ። እኛ ደግሞ ጊዜ ልማት አጋር መልካም ባል የኢትዮጵያ ልማት ባንክ የልማት አጋር። ተመልካቾቻችን ከኢትዮጵያ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው። የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ለመቄዶንያ ያረጋውያንና የአእምሮ ህሙማን መርጃ ማዕከልና ለጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል የገንዘብ እገዛ አደረጉ። የብሔራዊ መረጃና ደህንነት አገልግሎትና የተቋሙ ሰራተኞች ያደረጉትን ከ500 ሺህ ብር በላይ እገዛ ያስረከቡት የተቋሙ ተወካይ በተለያየ ምክንያት ችግር ውስጥ የወደቁ ዜጎችን መደገፍና እንደ ተቋም ሆነ እንደ ተቋም ሰራተኛ ከፍተኛ ልባዊ እርካታ የሚሰጥ መሆኑን ገልጸዋል። በመሆኑም የአገልግሎቱ መስሪያ ቤቱ እንደዚህ አይነት ልገሳዎችን በተደራጀ መንገድ ለማከናወን የሚያስችል ስራ ያከናወነ እንደሚገኝና በቀጣይም ድጋፉ ተጠናክሮ እንደሚቀጥል ገልጿል። የመቄዶንያ ያረጋውያንና የአእምሮ ህሙማን መርጃ ማዕከልና የጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ለተደረገው እገዛ ምስጋና አቅርበው የብሔራዊ መረጃና ደህንነት አገልግሎት ህዝባዊ ተቋምነቱን ያስመሰከረ በመሆኑ እንደ ዜጋ ኩራት እንደሚሰማቸው ተናግረዋል። የጌሴኖን ያምሮ ማልመርጃን መታችሁ ጎብኝታችሁ ምን ያስፈልጋል ምን እንርዳብላችሁ የሚያስፈልገን ነገር አድርጋችሁልናል። እግዚአብሔር ይስጥልን። ካሁን በፊት መጣችሁ እንደረዳችሁን እናውቃለን። እኛ ብቻ አይደለም አረጋውያኖችም አባቶችም ደህንነቶች ናቸው ለኢትዮጵያ ብላችሁ እኛን በጠሎታችን ኢትዮጵያን እንድንጠብቃት እየመጣችሁ እየረዳችሁን ነው።
በሐዋሳ ከተማ በሚገኘው የቱላ የቁምሳት ግብይት ማዕከል ለገና በዓል የእርድንሳት በስፋት መቅረቡን ሸማቾችና ነጋዴዎች ተናገሩ። ካለፉት በዓላት የገበያ ዋጋ አንጻር መጠነኛ ጭማሪ መስተዋሉንም ገልጿል። የክልሉ ንግድና ገበያ ልማት ቢሮ ከበዓሉ ጋር በተያያዘ የዋጋ ንረት እንዳይከሰት የተለያዩ ተግባራትን ያከናወነ እንደሚገኝ ነው ያስታወቀው። ሚካኤል ገዙ በግብይት ማዕከሉ ተገኝቶ ተከታዩን ዘገባ አዘጋጅቷል። በክርስትና እምነት ተከታዮች ዘንድ ለሚከበረው የገና በዓል አስፈላጊ የሆኑ የግብርና ምርቶች፣ የእንስሳት ተዋጽኦና የእርድ እንስሳት በተለያዩ የግብይት ስፍራዎች ለሸማቾች እየቀረቡ ይገኛል። በሐዋሳ ከተማ የሚገኘው የቱላ የቁም እንስሳት ግብይት ስፍራ አንዱ ሲሆን አቅርቦትን በተመለከተም ሸማቾችን ጠይቀናል። በዓል ሲደርስ ሁሉም ሰው ከብት ያለው በመጠኑ ትንሹ ይሁን ትልቁ ይሁን ያለውን ገበያ ይዞ ይወጣሉ። ልክ ሚገዛ ሰውም ለበዓል በጣም ያከብራል። ገና በዓል በዓል ስለሆነ ያላቸውም ይዞ ገበያ አምጥቶ ይሸጣል። ገዥም ደግሞ በአቅማቸው መጠን ይገዛል። ሰው በዋዜማው ባለው ግብይት መጠነኛ የዋጋ ጭማሪ መኖሩን ሸማቾችና ነጋዴዎች ጠቁመዋል። አቅርቦቱ ብዙ ከብቶች ገብቷል። በብዛት አቅርቦቱ ጥሩ ነው። ነገር ግን እኛ አሁን ገና አልገዛንም፣ እያፈላለግን ነው። ለመግዛት ዋጋ እየጠየቅንን ያለ ነው። ስንጠይቅ ግን ከፍተኛው ከ75 ድረስ ይደርሳል። መካከለኞች 60፣ እንደ ደግሞ ትናንሽ የሚባሉት በሬዎች ደግሞ እስከ 50 ምናምን አካባቢ ናቸው። ያው ከባለፈው ሳምንት ትንሽ ጭማሪ ያለው ዋጋም ትንሽ የተጨመረበት ሁኔታ አለ። ያ ያህል የተጋነነም አይደለም። ጭማሪ ትንሽ ከአምና የሚታይበት ሁኔታ ነው አለው፣ ግን የተጋነነ ጭማሪ አይደለም። በግብይት ስፍራው የአቅርቦት እጥረት ባይኖርም ለዋጋ ጭማሪው ምክንያት ናቸው ያላቸውን ጉዳዮች ነጋዴዎች ገልጸዋል። የመኖ ዋጋና የትራንስፖርት ምናምን ስለሚጨመርበት ትንሽ ዋጋው ከአምና ትንሽ ከፍ ይላል። አቅርቦቱ ከብት በደንብ አለ። ትንሽ አሁን ዋጋ የተወሰነ ጭማሪ አለ። ያም በመኖ የተነሳ ነው። በመኖ ትንሽ ውድ ነው። ከበዓሉ ጋር በተያያዘ የዋጋ ንረት እንዳይከሰት የተለያዩ ተግባራት እየተከናወኑ እንደሚገኝ የክልሉ ንግድና ገበያ ልማት ቢሮ ኃላፊ ወይዘሮ ሰላማዊት ሞክሪያ ገልጸዋል። የምርት እጥረት እንዳይከሰት ትስስሮችን ከመፍጠር አኳያ ሁሉም መዋቅር መስራት እንዳለበት ተማምነን በዛ መሰረት ስራ ውስጥ ገብተናል። ከቁም እንስሳት ጋር ተያይዞ ብቻ ሳይሆን የእንስሳት ተዋጽኦ የምንላቸው ምርቶችም አሉና እነዚህ ምርቶችም ላይ በእንቁላልና ወተር ተዋጽኦ ምርት የተሰማሩ ህብረት ስራ ማህበራት አሉ፣ የግል ኢንተርፕራይዞች አሉ። ከነዚህ ጋር በማስተሳሰር የዋጋ ንረቱ እንዳይከሰት ያደረግንበት ሁኔታ ነው ያለው። ህገወጥ ንግድና የደላሎች ጣልቃ ገብነትን ለመከላከልም በሁሉም መዋቅር በየደረጃው ግብረ ኃይል በማዋቀር እየተሰራ እንደሚገኝ ኃላፊው አስረድተዋል። በሌላ በኩል ፍላጎት የሚጨምርባቸው የፍጆታ ሸቀጦችን ህብረተሰቡ ከግብይት ማዕከላት በተጨማሪ በተመቻቸው አማራጭ ስፍራዎች እንዲገበያይ እየተደረገ ይገኛል። በሐረሪ ክልል ከገና በዓል ጋር ተያይዞ የዋጋ ንረት እንዳይከሰት የተለያዩ ተግባራት እየተከናወኑ መሆናቸው ተገለጸ። በዘንድሮ የገና በዓል ገበያ የተሻለ አቅርቦትና የዋጋ ተመን መታየቱንም ሻጮችና ሸማቾች ተናግሯል። ቴዎድሮስ ታደሰ ዝርዝር አለው። የዘንድሮ የገና በዓል የሸቀጦችና የተለያዩ የእርድ ከብቶች ገበያ ከሌላው ጊዜ የተሻለ አቅርቦትና የዋጋ ተመን የታየበት መሆኑን በሐረር ከተማ የሚገኙ ሻጮችና ሸማቾች ተናግረዋል። በከተማዋ የእርድ ከብት ግብይት በሚከናወንበት ጀላባ ተብሎ በሚጠራው ስፍራ ለመገበያየት የተገኙ ሻጭና ሸማቾች እንደገለጹት በዘንድሮ ገበያ የእርድ ከብት በአቅርቦትም ሆነ በዋጋ የተሻለ እንደሆነ ገልጸዋል። አሁን ይህ በ65,000 የተገዛ ከብት ነው። 44,000 ነው፣ ለስድስት ነው የምናርደው እና ቆንጆ ነው ብለን አስባለን። እንግዲህ አሁን እንግዲህ ከሌሎች በዓሎች አንጻር ስናይ በዘንድሮ መካከለኛ ከብቶች የሉም እንጂ ትልልቅ ከብት አቅርቦት በሽ ነው ያለው፣ ብሩ ነው ያለው። የዋጋም ተመጣጣኝ ነው ካለፉት በዓላት። እንግዲህ አሁኑ ለየት የሚያደርገው አቅርቦቱ በጣም ብዙ ሰፊ ነው ያለው፣ ዋጋውም ተመጣጣኝ ነው የሚባል ነው። እንደዚህ በፊቱ በጣም የናረም አይደለም። እንደ አቅምህ ትንሹ የምትለው ከ35 አንስተ ያው ጫፍ እስከሚለው እስከ 100 ምናምን ይችላል። እኛ እንግዲህ ስድስት ነው ያሰብነው፣ ወደ 40 ምናምን ነው የገዛ ነው። ቆንጆ ከብት ነው ያገኘነው። ገበያው ጥሩ ነው እንግዲህ እስካሁን። የዶሮ የእንቁላል፣ የቅቤና የተለያዩ ማጣፈጫ ቅመሞች ገበያም ቢሆን በዋጋ ደረጃ ካለፉት በዓላት የተሻለ መሆኑን የተገለጸው ዶሮ ይሄ ይታያል። ይሄ ትልቅ ፈረንጅ ነው። ስገዛ 7 ይገዛል፣ ስሸጥ 7.50 ነዚህም ነው። 8ም እድል ከመጣ ትንሹ ደግሞ ይሄ 300 ይገዛ 350 ይሸጣል። 4ም እድል ነው፣ እሱ ነሲብ ነው። እንቁላል አበሻ 11 ነው፣ ፈረንጅ ደግሞ 10 9 ይገዛል፣ 10 ይሸጣል። ዶሮ ልገዛ ነው የመጣሁት። ሁለቱንም በ700 ብር ነው የገዛሁት።
እና ቆንጆ ነው እቺን 400 እቺን በ300 የገና የቅቤ ገበያ ጥሩ ነው ለጋ በሳል ማከለኛ ለጋ 900 ማከለኛው 850 በሳል 8 ገበያው እንኳን በጣም የቀዘቀዘ ነው ከባል ጋር ታይዞ ህዋጋ ንረት እንዳይከሰት የተለያዩ ተግባራት እየተከናወኑ እንደሚገኙ የገለጹት የአረሪ ክልል ንግድ ልማት ኤጀንሲ ኃላፊ ሸሪፍ ሙሜ ከተለያዩ የንግድ ሽርክና ማህበራት ጋር በመቀናጀት የተለያዩ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ያቀርቡ ስለመሆኑ ገልጸዋል። ከተለያዩ ሸማች ዩኒየን ማህበራቶች ጋር በመተባበር ለህብረተሰቡ ምርቶች በቅናሽ እንዲያቀርቡ ያደርግን እጥረቱ እንዳይፈጠር በየቦታው ይሄድን ስድስቱን የከተማ ወረዳዎች ጋር የከተማ ቁጥጥር ያደርግን ሌላ ደግሞ ወጋይ ማሰልጠፍ ስራ ነው የምንሰራው ማለት ነው። ከገና በዓል ግብይት ጋር ተያይዞ የምርቶች ዋጋ በአቅርቦትና የገበያ ፍላጎት ላይ የተመሰረተ በመሆኑ የተጋነነ የዋጋ ጭማሪ ያልታየበት ስለመሆኑ ነው ያነጋገርናቸው ሻጮችና ሸማቾች የገለጹት። በአዲስ አበባ አዋሪ አካባቢ አንስተኛ ገቢ ላላቸው የህብረተሰብ ክፍሎች የተገነባ የባለ 11 ወለል ህንጻ በጠቅላይ ሚኒስትሩ ለነዋሪዎች ተላልፏል። የህንጻ ግንባታው በ3 ወራት ጊዜ ውስጥ የተጠናቀቀ በመሆኑም የአካባቢው ነዋሪዎች የግንባታ ፍጥነቱን አድንቀዋል። የአዋሪ አካባቢን ገጽታ በእጅጉ የቀየረ መሆኑን ነው ነዋሪዎች የገለጹት። ተከታትለን እንመለስ። የሰፈር አዋሪ የተጎሳቆለ የሰፈር ነው። ግን እንደዚህ በማየታችን በእድሜያችን ላይ በእኛ እድሜ ይሄንን በማየታችን በጣም እድለኛ ነን። እድለኛ ሆነን እድሜ እግዚአብሔር ጨምሮልን በማየታችን በጣም ደስ ብሎናል። ድሮ ማያ ክፍለ ሀገር ነበር፣ በቃ ገጠር በለው። በፍጹም እንደዚህ አይነት ህብረተሰብ ተሰባስበው በቆርቆሮ ቤት ፌስታል ቤት ተጠጋግቶ የሚኖር ነበር። ላስክ ዘርግቶ አንዱ ከአንዱ ጋር በረንዳ ላይ ቆጥ ላይ እንደ እርግብ የመሰለ ቆጥ ላይ ሰርቶ የሚኖርም ዛሬ ከዛ ከጉድጓድ ውስጥ ክላሲክ ሶስቶ ከጣራ ላይ እርግብ የመሰለ ቆጥ የሚያደር ነበር። ዛሬ ወጥቶ ዛሬ እድሜ ለመንግስት እድሜ ለአብይ ወጥቶ ህንፃ ላይ መኖሩ ለእኔ ትልቅ ብርቅ ታሪክ ነው ነው። የሰፈሩን ገጽታ ሰፈሩ ላይ የነበረው ያው እንደምታዩ አነስተኛ ጉልት ነበር። ወደዚህ ጋር በጣም ድክምክም ያሉ ቤቶች ነበሩ። እነዚህን ሁሉ ነው የቀየረው። ያው እንግዲህ እንደምታዩ ያው በጣም ቀይሮታል። ሁለተኛ ደግሞ ጠቅላይ ሚኒስትሩን በገቡት ቃል መሰረት አዋሬን እና እንሰራታለን በተሻለ ሁኔታ ላይ እና እንሰራታለን ስላለ ከቃላቸውም አንዱ በተግባር ይሄን አይተናል። እንግዲህ በዚህ አሁን ባለንበት እንግዲህ ያያየን ያለነው አንዱ ይሄ ነው። አርባን ስትሪም ይባለው ምንድነው የከተማ ታሪክን አልቀየረም። ማህበረሰቡ እዚሁን ያለው፣ እድሩ እዚሁን ያለው፣ እቁቡ እዚሁን ያለው፣ ጉሊቱ እዚሁን ያለው፣ አስተሳሰቡ እዚሁን ያለው፣ በፊት የነበሩት ሙሉ ታሪኮች እንደያዙ ናቸው ሰዎቹ እና ኢሴንሱ ሰዎቹ ናቸው እና ሞር ፍቅራቸውን የጨመረው ሞር ዘመናዊ አኗኗር እንዲኖሩ ነው። ሞር እንደገናም ከእለት ተእለታቸው ጀምሮ ነው ስለ ሀገር ማሰብ የሚችሉትና በጣም የተሻለ ህይወታቸውን የቀየረ ነገር ስለሆነ ብራይት ነገር ነው ልጆቻቸው ላይ የምታዩ። አሁን ወደ አራተኛ ቤት ነው። እያንዳንዱ ቤት ውስጥ የገቡት ሰዎች ህይወታቸው በጣም ተቀይረዋል። ስነ ልቦናቸው በጣም ተቀይረዋል። አስተሳሰባቸው በጣም የስራ ሰዎች ሆነዋል እና ሀሳቡ ሲመነጭ ትክክል ነበረ ማለት ነው። ወደ ተግባርም ሲፈጸም ያየሁት ይህንኑ ነው። እኔ ለራሴ ግምት እንዳስቀመጥኩት መጀመሪያ እኔ ቢያንስ አመት ብዬ ነበር። ከዛ በኋላ እንዳልጠበቅኩት በሶስት ወር ውስጥ ተጠናቆ ይህ አገልግሎት መስጠቱ ትልቅ ታሪክ ነው። እስካሁን እኔ አዲስ አበባ ውስጥ ብዙ አመት ኖር ያሉ እንደዚህ የመጀመሪያው ጊዜ የመንግስት ድርጅት ከዛ ፊት ከነበረው መንግስታት እንደዚህ በሶስት ውስጥ አጠናቅቆ አገልግሎት ሲውል የመጀመሪያ ታሪክ ይሄ ነው ያየው። ታይቶ ተሰምቶ የማይታወቅ ነገር የለም። ሶስት ወር ሶስተኛ ፎቅ አራተኛ ፎቅ ይባላል። ይህ ግን 11ኛ ፎቅ ማለት በሶስቱ መጠነቀቁ ማለት ይሄ ትልቅ እኔ እንደ ታሪክ አድርገን ማስቀምጥ። ከዚህ ፊትም አንድ የተሰሩ አሉ። ከዚህ ከተሰራው ህንጻ በጎን ላይ ሁለት አሉ። እነሱም ሲሰሩ በአጭር ጊዜ ነበር። ቀን ከሌሊት ሰራተኛው ቀን ከሌሊት 24 ሰዓት ነበር የሚሰሩት። በጣም የሚገርም ነው። መድከም የለም፣ ምንም የለም። ያው እንግዲህ እኛ እንዳልኩሽ ጠዋትም ማታም ስለምናይ ጠዋትም አለ ማታም ተኝተን ድምፁ ይሰማል። በጣም በጣም የሚገርም ግንባታ ነው የተካሄደው። ጥራቱ አንደኛ፣ ሁለተኛ ፍጥነቱ። በሶስት ወር ያለቀ ህንፃ ነው እና በኢትዮጵያዊ ኢንጂነር በኢትዮጵያዊ ሰራተኛ ይህንን ህንፃ በማየታችን ፍጥነቱ በጣም የሚያስገርም ነው። የሚያስደንቅ እና የሚያስገርም ነው። ከሚገባው በላይ ነው። በጣም አሰራሩን ግሩም ነው።
አጨራረሱም ግሩም ነው እና ለደሃ መሰጠቱ ደግሞ የበለጠ የበለጠ የሚያስደስት ሁኔታ ነው እነት ይሄ መንግስት ሊመሰገን ይገባል ብዬ አስባለሁ አሰራሩም ምንም ምንም እንከን የሌለው ነው በቃ ቀን ከሌሊት ሲሰራ ያለው መለከታለው ፈጣን ግንባታ መሆኑን ተረድቻለሁ ፈራው ታጀበ ባለ ሁለት መኝታ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በአዋሪ አካባቢ ዝቅተኛ ገቢ ላላቸው ወገኖች የተገነቡ ባለ 11 ወለል መንትያ ህንጻዎችን ለተጠቃሚዎች አስተላልፏል። ህንጻዎቹ በሶስት ወራት ጊዜ ውስጥ ተገንብተው የተጠናቀቁ ሲሆኑ ከጠቅላይ ሚኒስትሩ የመደመር ትውልድ መጽሐፍ ሽያጭ ገቢና በኦቪድ ኮንስትራክሽን ግሩፕ ድጋፍ የተገነቡ ናቸው። ሮዛ መኮንን። የአዋሪ አካባቢ ገጽታ ከአመታት በፊት የተጎሳቆሉ መኖሪያ ቤቶች የተበራከቱበት ነበር። ታዲያ ዚህን አካባቢያን ኗኗር ዘይቤ በዘመናዊነት ለመቀየር ውጥን ያዙት የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የበጎ አድራጎት ስራዎች አካል በማድረግ የለውጡን ጉዞ እንዲጀምር አደረጉ። አዋሪ ለቤተ መንግስት በቅርብ ርቀት የሚገኝ እጅግ አሳዛኝ የሚባል አንድ ቤተሰብ 5 6 ሆኖ ባልተሟላ ሽንት ቤት ባልተሟላ መኝታ ቤት የሚኖርበት አካባቢ ነው። ኢትዮጵያ ውስጥ አዋሪን የማይበት ዋናው ምክንያት ይህንን ስራ የጀመርነው የዛሬ 4 አመት በክረምት ዝናብ የሚያስቸግራቸውን ሰዎች አንድ ሰው እንኳን ብናገዝ ብለን በበጎ ፍቃድ ስራ ነበር የጀመርነው። የዚህ ለውጥ ጉዞ ጅማሬ ደግሞ እስካሁን ለበርካታ አቅመ ደካሞችና መጠለያ ላጡ ዜጎች በአዲስቷ ያቧሪ ገጽታ ለችግራቸው ምላሽ እንዲያገኙ ሆነዋል። የመጀመሪያው ቤት ላንዲት እናት ምናልባት ለሁለት እናት ሊሆን የሚችል በጣም አነስተኛ ቤት ነበር። ስንጀምር በአመቱ ክረምት ትንሽ ተሻሽለን አድገን ግራውንድ ፕላስ 1 ላንድ 5 10 ቤተሰብ የሚሆን ቤተሰብ ቤት መስራት ቻል። በሚቀጥለው በሶስተኛው አመት አደግንና ግራውንድ ፕላስ 4 አካባቢ የሚሆን መጠነኛ ሱቅም ያለው ትንሽ በርከት ያለ ሰው የሚይዝ ሰራ። በአራተኛው አመት ይሄ ክፍል ለፊታችን ያለው ዘንድሮ ክረምት ማለት ነው እሱም ግራውንድ ፕላስ 4 ሆኖ ግን ከአምናው ትንሽ በኳሊቲው በጋራ መጠቀሚያ ስፍራዎች ላይብረሪን ጨምሮ ሻል ብሎ ዘመናዊነትን ተላብሶ መጣ። ይሄኛው ግን ተአምር ነው። ይሄ ደቀጥሎ ዛሬ ላይ ያቧሪ አካባቢ ገጽታን በእጅጉ እንደሚቀይረው የሚታመነው ባንስተኛ ወጭ ቤቶች ግንባታ የተካተተው ባለ 11 ወለል መታንጻ በጠቅላይ ሚኒስትር ዶክተር አብይ አህመድና በቀዳማዊት እመቤት ዝናሽ ታያቸው ተመርቆ ለተጠቃሚዎች ተላልፏል። በሶስት ወራት ጊዜ ውስጥ ብቻ የተጠናቀቀው የህንጻው ግንባታ ከአንድ መኝታ እስከ 3 መኝታ ድረስ ያለው 110 ቤቶችን ያካተተ ነው። የምድር ወለሉ ደግሞ 51 የጋራ ክፍሎችን ይዟል። ዛሬ 3 ወር ነው። በሶስት ወር ውስጥ ኢትዮጵያ ውስጥ ግራውንድ ፕላስ 11 የቤት ዕቃ የተሟላለት በዚህ ጽዳት የተሰራ ቤት የግለሰብም አይቻላቅም እንኳን ሚታገዝ ማለት ነው። አቶ ዮናስ ብዙ ነገር ነው የረዳን። እኛ መጠነኛ ገንዘብ ነው የሰጠነው። ገንዘቡን አፍስሷል። እጅግ ብርቱ የሆኑ ወንድምና እህቶቹን አሳትፎ 24 ሰዓት ሰርቷል። በሶስት ወር ህንጻ ኢትዮጵያ መስራት እንደምትችል 100% ዲዛይኑም ሰራተኞቹም ኢትዮጵያውያን ሆነው ለኢትዮጵያ የኮንስትራክሽን ኢንዱስትሪ እጅግ አስተማሪ የሆነ ነገር አሳይተዋል። በሶስት ወር አሁን ደግሞ ውስጥ ገብተን ስንመለከት ወንበርም አልጋም ጠረጴዛም ማንበቢያም እንደው ለደሃ እንዲሆን እንዲመች ባንስተኛ ቦታ ላይ ምቹ ሆኖ መኖር እንዲችሉ ተደርጎ ከልብ የተሰራ ስራ ለመስጠት ሳይሆን ከልብ እንደራስ የተሰራ ስራ ነው። እስካሁን በጠቅላይ ሚኒስትሩ አማካኝነት በበጎ ፍቃድ እየተከወኑ ያሉ መሰል ፕሮጀክቶች ከመደመር ተከታታይ መጽሐፍት ገቢ ከደጋግና ቀን ኢትዮጵያ አንድጋፍና ከባለሀብቶች በጎ አድራጎት የተሰሩ መሆናቸው ይታወቃል። በዝግጅቱ ላይ መልእክታቸውን ያስተላለፉት የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድም በርካቶችን ስራ መደገፍ እንደሚጠበቅባቸው አስቀምጠዋል።
እንደሚታወቀው በዚህ ወቅት ወደ ሀገራቸው ጥሪ ተደረገላቸው ሁለተኛ ተወልደ ዲያስፖራ አባላት ከባህልና ታሪካቸው ጋር ለመገናኘት ወደ ኢትዮጵያ በመግባት ላይ ናቸው። የዲያስፖራው ጥሪው አካል የሆነው ሶስተኛው ዙር ደግሞ በዋናነት የሚመለከተው ትውልዱ በጎ አድራጎት ስራ ላይ በመሳተፍ ሌጋሲውን እንዲያኖር የሚጠበቅበት ነው። ህፃናትን በማስተማር ለተቸገሩ በመርዳት አረንጓዴ አሻራ ላይ ተሳትፎ በማድረግ ሌጋሲውን እንዲያኖርም ይጠበቃል። ከዛም በላይ ግን ልክ ዛሬን የመሰሉ የተለያዩ ለአቅመ ደካማ ቤቶች የሚውሉ ግንባታዎችን በማከናወን የክረምት ስራዎች ላይ አንድ አካል ሆኖ የቤቶች ግንባታና አድሳት ላይም ለዜጎች በመድረስ ሌጋሲውን እንዲያስቀምጥ ይጠበቃል። የዛሬው የአዲሱ የአቧሪ ገጽታም የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ትውልድ መጽሐፍ ሽያጭ ገቢና ከኦቪድ ኮንስትራክሽን ግሩፕ ድጋፍ የተገነቡ ናቸው። ጠቅላይ ሚኒስትሩም በግንባታው ለተሳተፉ ምስጋና ያቀረቡበት ሲሆን ለተመሳሳይ ተግባርም ጥሪ ያስተላልፉበት ነው። ሁሉም ባለው አቅም በጉልበቱ በእውቀቱ በገንዘቡ ተባብሮ ወገኔ ዘሬ ሰፈሬ ሳይል ለሁሉም ሰው ቢሰራ ኢትዮጵያን መቀየር እንደሚቻል አዋሪ አመላካች ነው። አዋሪ ከተቀየረ የአዋሪ እናቶች ከሳቁ ኢትዮጵያ ትስቃለች ማለት። በዚህ አጋጣሚ መርዳት እንፈልጋለን፣ አብረን እዚህ አካባቢ መስራት እንፈልጋለን ቢሉ ሰዎች ካሉ ዛሬ የሚነሱ ሰዎች ስላሉ ቦታ ስላለን በዚህ አጋጣሚ ጋብዛለሁ። አዲስ አበባ ውስጥ በየሰፈሩ በጣም በርካታ ስራዎች ይሰራሉ። ይሄን የምናደርገው እኛም ሀገር እንደሰው ውብ ሆና ተሻሽላ አምራ ማየት አለብን፣ እኛ ባይሞላልን ልጆቻችን አይጉደልባቸው የሚል ቁጭት ስላለን እናሳካዋለን። ነገር ግን የምንሰራው ስራ ልክ ዛሬ እንዳደረግነው እጃጠር ሰዎችን መግዛት የማይችሉ ገንዘብ የሌላቸው አቅመ ደካሞች እድሜያቸው ጠናጠና ያሉ እናቶችን የማያስብ ከሆነ ዋጋ የለውም። ሰው ተኮር መሆን አለበት። በጠቅላይ ሚኒስትር አብይ አህመድ የመኖሪያ ቤት የተላለፈላቸው የአዲስ አበባ ነዋሪዎችም ቀድሞ ከሚኖሩበት አስቸጋሪ ህይወት ውስጥ መውጣት በመቻላቸው የተሰማቸውን ደስታ ጥልቅ መሆኑን ገልጸዋል። አስተያየቶቹን ባልደረባችን ሮዛ መኮንን አሰባስባለች። አዝን ነበረ፣ እንግዲህ አዝናለሁ። እንደው በኪራይ ቤት ልጆችስ እንደው እንዴት ይሁኑ እያልኩ አዝን ነበር። ሁልጊዜ እግዚአብሔር ፈቃዱ ሆኖ ይህንን አሰጠኝ። እግዚአብሔር ፈቃድ ነው፣ የኔ አይደለም። የኔ ፍላጎት አለ፣ የኔ ሀሳብ ነው፣ ሀሳቤ ፍላጎቴ ነው። ግን በዛሬ ቀን አገኘሁ፣ እግዚአብሔር ይመስገን። እግዚአብሔር መድኃኒዓለም ነው። ዛሬ መድኃኒዓለምን አመሰግናለሁ። ምን ልዩነቱ? በጣም የሰፋ ልዩነት አለው። በፊት ጭቃ ቤት ነበር የምኖረው፣ አፈር ቤት ነበር፣ ከአይጥ ጋ ነበር የምኖረው፣ የተጎሰቋቆለ ኑሮ ነበር የምኖረው። አሁን ግን ገና በሬን ሳልዘጋ ከፍቼ እንኳን አይቸው በጣም ደስ ብሎኛል። በጣም የተደሰትኩበት ቀን ዛሬ ነው። ዛሬ ነው። በጣም ደስተኛ ነኝ። እኔ የማስተዳድረው 8 ቤተሰብ አለኝ። አንድ በሽተኛ ሚስት አለችኝ። 6 ዓመት ሙሉ ታማለች፣ አልጋ ላይ ነው ያለችው። አሁን ወደዚህኛው ቤት እኔ ደስ እንዳለኝ አላየችውም እሱ። አሁን እኔ አይቼው በጣም ደስ ብሎኛል። እንደዚህ ያማረ ሶፋ፣ ያማረ ሽንት ቤት፣ ያማረ ኪችን ካቢኔት ሁሉ ሰው ጋር ያየሁት ነገር እኔ ለማየት በቃሁ። የራሴ የቤት ባለቤት ሆንኩኝ። እሷ ደግሞ መታ ደግሞ ስታዩ ደግሞ እንዳልኩሽ ጤንነቷ ሊመለስ ይችላል። አዎ ከደስታ ብዛት ቃልም የለኝም። አስሩ እና ክቡር ጠቅላይ ሚኒስትራችን ገና ቀደም ሲል ለደከሙ አባቶች፣ እናቶች፣ አካል ጉዳተኞች፣ ወንድሞች፣ እህቶች አፈር ቤት የሚኖሩ የፈራረሰ ቤት ክላስቲክ የሚኖሩ ያን ወደ ግንብ እየቀየሩ ሲሰሩ እኔ ምን ነበረ ምኖርበት ቆርቆሮ፣ የተበሳሳ ቆርቆሮ ወንፊት መንዘርዘሪያ ማለት ነው። ዝናብ ሲዘንብ አባይ ፀሐይ ሲሆን እሳተ ገሞራ፣ እንደዚህ በጥቅምት በህዳር ደግሞ ፍሪጅ። ብቻዬን ስለምኖር ቆርቆሮ ነው እና ውሻዎች አርባ፣ እነዚያ ውሻዎች ከእኔ ብሰው አልች ብለው በብርድ እየሞቱ ጎረቤት ጉላ ያል እዚህ ከቤተ መንግስት ወጣ ግን ጥይት ጀርመን ምኖር እዚህ እና እነዚያ ሰዎች ሲሰራላቸው የት ደስተኛ ይሁን ለነሱ ወደ ሀርጅና መጥፎ ህይወት ወደ መልካም ህይወት ሲመለሱ ለዚህ መንግስታችን ያሁን የነሳ መቼ ይሁን የሚያዩ እል ነበረ። ወደ እንዳይመጡ የሚከለክላቸው ማን ነው እል ነበረ።
بزج آمد جن لتشات راس الدست بزاري أولاد بزاري ولد غزيه بهريم مسجن شنت بشكرنا برابن بيهم قاعد بيهم كلا بشارنو ياو ليجوشة وركونا بر ليجوشة تدت زاجر مسجن عندمو يبلل ستي زاجر ولو يقبلن أجراتنا السلام يركلن السم يجهد بنك جرو يا زاونتم كجكان ستو كلاس كان ستو يا استلل وجهتا السن ميت أبكلن يجهد بات نك جرو دام تلن ناس فراشن متام يشن تبي شكر الله وها ما فسش شكر الله تيجي المسكين كزهر من ناتينا ستون كزهر درسان تامل كاتشاتشن تكلم نسر أبي يامر نجا بكرسنا من تكتايو زين ديمي كبرون يا يسوس كريستوس يلدس بعلى ناس ملك تاو ينكو عند أدرساتش ملك تاسر ألف وان ديمي كتلو أك أربالو يا كريستوس يلدس بعلى هلا تاسر ناك إن جرو شيء تفتس أمو بتنو يتتبك أو بالت تتبك أو من جري مت أبتنا يلت تتبك وتبالت تتبك أبوتا يتجنب بتنو بوريتنا بنبيات كريستوس يمت عليه ملونك عليه سمونا ينببو بزوجنا برو يتبك وتجن بنجستات بيت مجستنا ببالس أجوش ألفينيوس نبرو يا عالمنا يسون لج تاريخك أجر كريستوس ببرتوس إول دالبلو يتبك أموال نبرم بزيم يتنسى يا عالم تاريخ باسدناك إهوني تاسيك أجر عالم راسواغن تنيتان برم يا عالمنا يا هجرن تاريخ ميك أجرون أجروش بتلم مرنا بمتبك أم أجروش لا يمتويش لالو بزوج بمياوك أتنا بمتنا تنو تاكيدم لا يكستويش لالو عندي بالهوني تامر داتي ميجنيو إن يا يمان ناوك أو يالدرس نبتنا يمان جمتهو ሌላ መንገር ሊኖር እንደሚችል ለመቀበል ከተዘጋጀን ብቻ ነው ነገሮች ሁሉ እኛ በመናውቀው በመንገምተውና በለምበድነው መንገድ ብቻ እንዲመጡ ከተጠበቀን ሊያልፉልን ይችላሉ የቤተልሔም ከተማና የይሁዳ አውራጃ ሰዎች ዓለምን ታሪክ ከቀየረው ከክርስቶስ ልደት ሳይሳተፉ የቀሩት ከለምበዱትና ከሚያውቁት ውጪ ለሚመጣ ነገር ዝግጅቶች ስላልነበሩ ነው የቤተልሔም ከተማና የይሁዳ አውራጃ ሰዎች በለምበዱትና በሚያውቁት መንገድ የሚመጣን ነገር ሲጠብቁ ባለመዱትና በማያውቁት መንገድ የሚመጣን መፍቴ ለመቀበል ዝግጁ ይሆኑ ሌሎች አካላት ቤተልሔም ደርሰው ነበር ረኞችና ሰባ ሰገል ሌሊቱን ሙሉ መንጋቸውን ሲጠብቁ ያደሩት የቤተልሔም ረኞች በአካባቢያቸው የነበሩትን መላእክት ለመመልከት እድል አግኝቷል ጊዜው ምሽት ነው ምሽት ደግሞ የእንቅልፍ ጊዜ ነው ለህዝብ ቆጠራ ወደ ቤተልሔም የመጡ ሰዎች ከተማዋን አጨናንቀዋታል ከዚህ ያለፈ እንግዳ ነገር የጠበቀ የቤተልሔም ሰው የለም ሁሉም የተለመደ ነገር በተለመደ መንገድ በማከናወን ተኝቷል ረኞቹ ግን ከተኛው ማህበረሰብ ተለይተው በሜዳ ላይ በንቃት ነበሩ ይሄ ብቻ አይደለም የዓለምን ታሪክ የቀየረው ክርስቶስ በእንግዶች ማደሪያ ስፍራ ስላላገኘ የመጣው ወደ በረት ነው የከተማው ሰዎች ሊያደርጉ ያልደፈሩትን ረኞቹ በረታቸውን ለዮሴፍና ለድንግል ማርያም ለቀው ወደ ሜዳ ወጡ ረኞቹ ከህዝብ የተለየ መንገድና የተለየ ዝግጁነትም ነበራቸው በዚህ የተነሳ ከሊቃውንቱ ከፈሪሳውያኑና ከሰደቃውያኑ ተለይተው ያልታሰበውን ታሪክ ያልታሰቡት ረኞች ለማየት በቁ የቤተልሔምን ሰዎች ብቻ ሳይሆን ንጉስ ሄሮድስንም ባስደነገጠ መንገድ ሰባ ሰገል ከመስራቅ ያይሁድ ንጉስ ወዴት ነው ያሉ ከረኞቹ ቀጥለው መጡ ማንም አልጠበቀም ያልጠበቁት ሰባ ሰገል ባልተጠበቀ ቦታ በበረት ተገኙ ካልተለመደ ስፍራ ባልተለመደ መንገድ ተጉዘው ያልተጠበቀ ቦታ ተገኙና ያልጠበቁትን ተአምራዩ ሀገርን ምንጊዜም የሰው ልጅ ሲጓዝባቸው በኖሩ መንገዶች ብቻ መታደግ አይቻልም ሰው ሁሉ በሚያውቃቸው በለመዳቸውና በተረዳባቸው መፍትሄዎች ብቻ ሀገርን መመንጠቅ አይቻልም መኪኖችና አውሮፕላኖች በሚጓዙበት መንገድ መንኮራኩሮችን ወደ ህዋ መውሰድ እንደማይቻል ሁሉ ወደ ህዋ ለመሄድ የምድር ስበትን ሰብሮ በፍጥነትና በኃይል ባልተለመደ የጉዞ ስልት መመንጠቅን ይጠይቃል እንዲህ ያለ ጉዞ ከተለመደውና ከሚታሰበው መንገድ ወጥቶ መሄድን የግድ ይላል ስለዚህም ይህንን መንገድ የሚረዳ ከሚጠበቀውና ከሚታሰበው ውጪ ለመጓዝ ፈቃደኛ የሆነ ወገንን ይፈልጋል አሁን ሀገራችን ያለችው እንዲህ ባለ ጉዞ ላይ ነው በተለመደ እሽክርክሪት ነባር ችግሮችን ፈቶ አዲስ ውጤት ማስመዝገብ አይቻልም የተለየ ያልተጠበቀ ከመናውቀው የወጣና ያልታሰበ መንገድ ይፈልጋል በርግጥ እንዲህ ያለው መፍቴ በተለመደው መንገድ ለሚያስቡና ለሚጓዙ እንግዳና የሚረብሽ እንደሚሆን አመን ነው ለመቀበልና ለማመንም ይከብዳቸዋል
እንደረኞች ዝግጁ እንደ ሰባ ሰገል አሰላሳ የሆኑ ወገኖች ግን የት ነው ይያሉ ፈልገው ይደርሱበታል በተለመደው መንገድ የተለመደውን የሚከውኑ ወገኖች ቢገርማቸውም ባልተለመደው መንገድ የሚመጣው እንግዳው መፍቴ ግን ታሪክን ላይመለስ መቀየሩ አይቀሬ ነገር ነው መጀመሪያ የሚቀበሉት ጥቂቶች ቢሆንም እየቆዩ ግን ብዙዎች እየተረዱትና እየተቀበሉት መሄዳቸው እርግጥ ነው የክርስቶስን ልደት ስናከብር በልደቱ ካገኘነው በረከትና መዳን ቀጥለን ዓለም የተቀየረበትን መንገድ ማጤንና እኛም የምንሄድበትን መንገድ መገምገም አለብን ሁሉም ነገር ለምክርና ለተግሳጽ እንዲሆን ተጽፏልና በድጋሚ መልካም የልደት በዓል ይሁን ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር ፈጣሪ ኢትዮጵያና ህዝቦቿን ይባርክ ታኅሳስ 27 2016 ዓመተ ምሕረት የውጭ ዜና የሱዳን ፈጥኖ ደራሽ ኃይል ከሀገሪቱ